አንደበታቸው ከሐረም የሚልቅ ፍጹም ለስላሳ፣ ቃላቸው ሁሉ ፍሬያማ፣ ሲዳኙ በፍትህ ሲፈርዱ በሚዛን፣ ፍጹም በረጋ ልሳን፣ ከእውነት ውጪ የማይተነፍሱ፣ ተሳሳችን የማይኮንኑ፣ የአላህ ሐቅና ወሰን ካልተጣሰ በቀር የማይቆጡ አንደበተ መልካም። ለሰው ልጅ ዘላለማዊ የህይወት ፈለግ ቀናኢውንና ሚዛናዊውን ሐቅ የዘሩ፣ በሚጎርፈው ቃላቸው የትውልድ ጅረት ላይ ፈውስ ሆኖ የተነሰነሰ የብርሃን ቃል፣ የሪሳላው መርጊያ ዙፋን፣ የቁርአናዊ ራእይ መደላደያ ታማኝ አምባ፣ የምግባር ከፍታ፣ የእርጋታ ጠርዝ፣ ደግነት የሚሸመትበት የኑር ገበያ፣ በደል የሚወድምበት የፍትህ ዙፋን። ይህ የኛ ነብይ አንደበት ነው። በምንም ሁኔታና ጊዜ፣ በምንም አጋጣሚና ሁነት መሃል ለሰው ልጅ የህይወት መንገድ ስክነት ብርሃናቸውን የማይሰስቱ የምግባር ነጸብራቅ የኛ ነብይ መሐመድ ሰለላሁ ዐለይሂ ወሰለም።